ने कि दाने मेरे थे बैठे सदे दोग से ठगने थे बैठे सदे दोग से ठगने थे। ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬ የአብርሃም እንግዳ መርሃ ግብራችን ከአዲስ አበባ ወጣ ብሎ አዳማ ላይ ነው የሚከወነው። አዳማ የታካባቢ የምትሉን ከሆነ ኃይለ ማርያም ሆስፒታል ወይንም 04 ቀበሌ አካባቢ ተገኝተናል። እዚያ አካባቢ የአብርሃም እንግዶቻችን ፈቃዳቸው ሆኖ ከነሱ ጋር ቆይታ ማድረግ ይወት ተመክሯቸው ለእናንተ ለማድረስ መሰናዳችን አጠቃለናል። ቆይታችሁን ከኛ ጋር አድርጉ። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህን መርሃ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን። እርግጥ ነው ከኛ ጋር ስትሆኑ ብዙ ታተርፋላችሁ። ቆይታችሁን ከኛ ጋር አድርጉ። ተመልካቾቻችን የዛሬ የአብርሃም እንግዳ እንግዶቻችን መላከ ብርሃን ቀሲስ በፍርዱ ሰርጸ መንግስትና ወይዘሮ አማሮ ሀብትወልድ ከልጆቻቸው ጋር ይሆናሉ። ቆይታችሁን ከኛ ጋር አድርጉ። እንግዶቼ የአብርሃም እንግዳ እንሆን ዘንድ ፈቃዳችሁ ሆኖ በቤታችሁ ስለተቀበላችሁን እጅግ እጅግ አድርጌ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ። እንደ አባታችን ተመልካቾች በደንብ እንዲያውቁ የቴታ አካባቢ ነው አገልግሎቶትንም ያከናውኑት። አገልግሎቴ በአዳማ ማዕከል አቡነ ጎርጎርዮስ ትምህርት ቤት ነው የማገለግለው። እዛ በሱፐርቫይዘርነት ስራ እየሰራው ነው። በተረፈ ደግሞ ባለኝ ጊዜ ቤተክርስቲያን ያገለግልኩ ነው። እዚህ ቤተክርስቲያን ላይ እንደሚታወቀው ብዙ አብያተ ክርስቲያናት አሉ። በቅርበት ያለኝ ኢየሱስ ቤተክርስቲያን ስለሆነ የበለጠ እዛ ቦታ ላይ አገለግላለሁ። በተረፈ መቤታችን ቤተክርስቲያንም መድኃኔዓለምን ብቻ ባለው በአጥቢያ ቤተክርስቲያን አገልግሎት በመጠራበት ሰዓት እየተዘዋወርኩ እያገለግልኩ ነው ያለሁት እንጂ ይሄ ብቻ መደበኛ ነኝ ብዬ ማስበው የለም። በሁሉም ቦታ እያገለግልኩ ነው። አባታችን እንግዲህ በአቡነ ጎርጎርዮስ ትምህርት ቤት በሱፐርቫይዘርነት ያገለግላሉ። በኢየሱስ ቤተክርስቲያን ውስጥ ቅዳሴ በመቀደስ መንፈሳዊ ትምህርት በማስተማር እንዲሁም በርካታ ልጆችን በንስሐ አባትነት በመጠበቅ በመትጋት ይታወቃሉና እንደው ይሄ ትጋት ከየት የመነጨ ነው እንበል? እንግዲህ ያው የመጀመሪያው እኔ እንደ አባቶቼ ባይገባኝም ዞሮ ያው ስልጣነ ክህነቱ አለኝ በቅስናው ማለት ነው። ስለዚህ ባለማዊ በመንፈሳዊም ህዝቡን ማገልገል ግድ ነው። ምክንያቱም እግዚአብሔር አምላክ ለቅዱስ ጴጥሮስ የሰጠው ስልጣን በጎችን ጠብቅ፣ ጠቦቶችን ጠብቅ፣ ግልገሎችን ጠብቅ ነው የሚለውና ባለማዊም ስንኖር ወጣቱንም እንደ ወጣትነት፣ ልጆችንም እንደ ልጆችነት፣ ታላላቅ ሰዎችንም ደግሞ እንደ ማረጋቸው ማገልገል ይጠበቅብናል። በቤተክርስቲያን ደግሞ ስንመጣ የተሾምነው ማላማው ለዛ ስለሆነ እንግዲህ በእያንዳንዱ ቦታ በተቻለኛ ቀም አገለግላለሁኝ። ምክንያቱም ማገልገል አለብኝ ነገ እንዳልጠየቅ ማለት ነው። ያዝነው ስልጣን ያስጠይቃል። ምክንያቱም ያለው ምንድነው የእያንዳንዱን በጎች እንደም ከጃችሁ እቀበላለሁ ነው ያለው። ዝም ብለን ንስሐ ልጆች ብቻ ይዘን ወይም ለሌላ ዓላማ ብቻ ይዘን እንቀመ ከሆነ ሁላችንም ያስጠይቀናልና እንዳንጠየቅ የግድ እንግዲህ በሁሉም ቦታ ባለኝ ሰዓት እያገለገልኩ ነው ያለሁት። እንግዲህ ያው የተሾምኩበት ዋናው ዓላማ ስለሆነ ዓላማውን ለማሳካት በሁሉም ቦታ ላይ እንግዲህ በተቻለኛ አቅም ትጉ ነው ይባልልም ያቅሜን ያህል ግን ያው እየተሯሯጥ ከገኛለሁ። ጥሩ። ወደ ወይዘሮ አማሩ ልመለስና ቀሲስ ረጅሙን ጊዜያቸውን በአገልግሎት በቅዳሴው በአስተምሮት ነው የሚያሳልፉትና እርሶ ደግሞ እንግዲህ እንደምናየው ሁለት ቆንጆ ቆንጆ ልጆች ኃላፊነት አለቦት። እንደው አንዲት የካህን ሚስት ከሌሎች ሚስቶች የሚጠበቅባት ወይንም በልዩነት የምትተገብረው የሚስትነት ባህሪ ያለ ወይ? እስቲችን ማወቅ ፈልጌ ነው። አዎ፣ ያው ምንድነው የሚለየው ነገር ብዙም ባይሆንም ያው እሱ ስልጣነ ክህነት አለው፣ አገልግሎት አለበት፣ ብዙ ነገሮች ጫና አለበት። በዛን ሰዓት ያው እንግዲህ አንቺ ትንሽ ከሌሎቹ ለየት የሚያረግሽ ነገር ምንድነው
ጊዜውም ለልብ ላታገኝ ትችያለሽ ከሱ ጋር ለማሳለፍ ከዛ ደግሞ የሚመጣበት ነገሮች ይኖራሉ ያው ብዙ ነገሮች እንደሌለው አሁን ዳለማዊ ወንድ መጣብቂያቸው ነገሮች ይኖራሉ ያንን ደግሞ አንቺ ጋር ላታገኝ ትችያለሽና እነኛ አይነት ነገሮች አሉ ያንን ነገሮች ደግሞ ተረድተሽ እንደ መንፈሳዊነትሽ የካህን ሚስት እንደመሆንሽ ያው ከእግዚአብሔርም ዘንድ የተሰጠው አደራ ስላለ ተረዳዱም ስለሚል ባለኝ አቅም በተቻለኝ ነገር ያው እንግዲህ ይሄ ነው የሚለየው ነገር ያው ጥሩ ነው ኃላፊነቱ ትንሽ ነው ለየትና ከበድ ይላል በሚል ነው ይሄንን ጥያቄ ላነሳ የፈቀድኩት እንደው ከተጋባችሁ ምን ያህል ጊዜ ሆነ አንሱት እንዴ ቀሲስ አሰር ሁለት ልጆች አሉ አንዱ መንገድ ላይ ነው እግዚአብሔር የተመሰገነ ይሁን እንግዲህ ተመልካቾቻችን ቀሲስን እንደምታያቸው እንግዲህ በእድሜ ሼም ካዛውንቶቹ መካከል እኔ ጠብቄ ነበረ በርካታ አገልግሎታቸውን በማጠያይቅበት ጊዜ እንደው በዚህ እድሜ ይሄ ስራ ይሰራል ወይ በየተገረም ያለው በአካል ካገኘኋቸው በኋላ እናንተም የምትመለከቷቸው ናቸው ከ400 በላይ የነሳ ልጆች አሏቸው በቁጥር ደረጃ የተቀመጠ አይደለም የነሳ ልጆቻቸውን የሚንከባከቡበት የሚያስተምሩበት የሚገስጹበትና ለፍሬ የሚያበቁበት ዘመኑን የዋጀ አካሄድና ስርዓት ያላቸው ለየት ያሉ አባት ናቸው ከሳቸው የህይወት ተመርክሮ በርካታ አባቶችና እንደው ክርስቲያኖች ትረዱበታላችሁ ራሳችሁን ታዩበታላችሁ የሚል አመለካከትና ሐሳብ አለኝ እንደው በዚህ እድሜ ቀሲስ ከ400 በላይ የነሳ ልጆችን እንደው በኃላፊነት መረከብ ከባድ አይሆንም ወይ እስቲ ስለ ነሳ ልጆችዎት እና ስለ እርስዎ ግንኙነት ያውጉኝ እሺ እንግዲህ ያው የግድ አላፊነትን መወጣት ያው መጀመሪያ ላይ እንደተነሳሁት ለዚህ ነገር ስንሹም የቅዱስ ጴጥሮስን ስልጣን ነው ያዝነው ስልጣኑን ስንይዝ ደግሞ በጎችን ተጠብቅ ተቦቶችን ተጠብቅና አገልግሎችን ተጠብቅ ስለሚል የግድ እንግዲህ በአግባቡ መጠበቅ ስላለብኝ ይከብዳል አይከብድም ማለት አይደለም አሁን ለምሳሌ እኔ ከ400 በላይ ባይመጡ ደስ ይለኛል ግን ለምንድነው ያ ደስ ያለኝ ምክንያቱም እንድነው ያልሽኝ እንደሆነ ሲበዙ መጠበቁ ትንሽ ስለሚያስቸግር ማለት ነው ዞሮ ዞሮ ግን ያው በተቻለ አቅም ቢበዙም መዋቅር አለው እንግዲህ አጠቃላይ ስለ ንስሐ ልጆች ያለውን ነገር ለማስቀመጥ ስፈልግ የንስሐ አባትና የንስሐ ልጆችን የሚመራበት የራሱ ነገር አለው እዚህ ጋር የሚታየው እንግዲህ የንስሐ ልጆች አመታዊ እቅድ አለ ራሱን የቻለ የንስሐ ልጆች አመታዊ እቅድ አለ በዚህ ቅዱስ ውስጥ ምን አለ አሁን ይሄ 2013 ዓመተ ምህረት ነው እንደ እግዚአብሔር ፈቃድ እግዚአብሔር ያስፈጽመናል ብለን ያዝናቸው ቅዱሶች አሉ ከዚህ ጋር ምንድነው ይሄ ቅድ በውስጡ የንስሐ ልጆች መብትና ግዴታ አለው ያባላት መብት አለው ያባላቱ ግዴታ አለ እንዲሁም ደግሞ ድንጋዮች አሉ የተወሰነ ነገር ላንሳላችሁ ለምሳሌ መብት ያባላት መብት ላይ ስንመጣ ማንኛውም አባላት ንስሐ መግባት ምክንያቱም ንስሐ አባት ስለሆነን በቅድሚያ ንስሐ መግባት አለባቸው ልጆች አንዱ ተሞክሮ እኔ ወደ ኔጋ ንስሐ አባት ሆኔ ብሎ ሲመጣ ጊዜ አልሰጥም መጀመሪያ ንስሐ ግባና ከዛ በኋላ አባት ሆናለሁ ነው የምለው ምክንያቱም በዚህ መካከል ሞስላለ አንተ ጠብቀኝ ካለኝ ቀን ጀምሮ እኔ ባላደራ ነኝ ቢሞት ተጠያቂ ነኝ ስለዚህ መጀመሪያ ንስሐ ይገባል ሌላ ሁለተኛው ማንኛውም አባል ቤቱ ያው ጸበል ይረጭለታል ሶስተኛ ማንኛውም አባል ለይዩ ዝግጅቶች ሲኖረው አባቱን ጠርቶ ማስባረክ መቻል አለበት አራተኛ ክፍያ በሚያስፈልጋቸው መንፈሳዊ ጉዞዎች ላይ ያቅም ችግር ካጋጠመው የመቅረት መብት አለው እንግዲህ ይሄ ምንድነው ጉዞ ስላለን ነው ጉዞ ላይ አይገደድም እንደ ንስሐ ልጅነትና አባትነት የሚያስገድደው ነገር ምንድነው ንስሐ መግባት ስጋው ደሙ መቀበል ብቻ ነው የሚያስፈልገው ቤተክርስቲያን መጥቶ ማስቀደስ አጽዋማትን መጠበቅ ነው ጉዞ ምናደርገው መንፈሳዊ ህይወትን ለማጠናከር ነው አቅም የሌለው ሰው ካለ ጉዞ ላይ እንዴት አይገደድም
ግን ስፖንሰር ካገኘን ደግሞ ያን ሰውን ደግሞ ይዘን ሄዳለን ብዙ ጊዜ ይዘን ሄዳለን ያንን በዛንም እናስገደው ሌላ አምስተኛ አባላዊ መንፈሳዊ ምክር ከፈለገ በማንኛውም ጊዜ ምክር የማግኘት መብት አለው እንግዲህ ያው እንደተባለው እኔ ልጆችን ማስተናገድበት ማክሰኞና ሐሙስ ሁልጊዜም ኢየሱስ ቤተክርስቲያን ጧት ላይ 12 ሰዓት ላይ ቁጭ እላለሁ እስከ 1 ሰዓት ከ10 እስከ 20 ድረስ እዛ ቦታ ላይ ቁጭ በየጠብቃቸዋለሁ ይመጣሉ ሁሉም ንሳ የሚገባው ንሳ ይገባል ማማከር የሚፈልገው ምክር ተቀብሎ ይሄዳል ማለት ነው ከዚህ ውጪ ደግሞ ቤቴ ድረስ ይመጣሉ ማታም ረፍት የለኝም እስከ 2 ሰዓት እስከ 3 ሰዓት ድረስ ቤቴንም የሚያቆይ የጨነቃቸው ሰዎች ይመጣሉ ሁሉንም አስተናግዳለሁ እንደ እግዚአብሔር ፈቃድ ማለት ነው በተረፈ ደግሞ ሰኞ ማክስ ሰኞ ረቡ አርብ እነዚህ ደግሞ የጸበል መርጫ ናቸው በየሰው ቤት ይሄድኩኝ ጸበል ረጫለሁ በቅደም ተከተል እሁድና ቅዳሜ ማስቀደሻ ነው ምናልባት ግን አራስ ከሆነች አስቸጋሪ ነገር ከሆነ ካጋጠመኝ ቅዳሜን ሄጄ መመናን አገለግላለሁ ሌላ አባላዊ መንፈሳዊ ይሄን ብያለሁ ያባላቱ ግዴታ ምንድነው በወራን ጊዜ ተገኝቶ የመማር ንሳ ገብቶ ስጋው ደግሞ የመቀበል ቤተክርስቲያን ያባልነት ክፍያ የመክፈል ማንኛውም አባል አስራት በኩራት የማውጣት የቤተክርስቲያኑን ስርዓት ሊቃረኑ ከመቻሉ አለባበሶች ጥፍር ቀለም መቀባት ኩል መቋድ ዊግ መቀጠል ወዘተ የመቆጠብ ግዴታ አለበት ስድስተኛ የንሳ አባቱ የሚያዘውን ትዛዝ ስርዓተ ቤተክርስቲያንን በጠበቀ መልኩ የመታዘዝ ግዴታ አለበት ነው እንግዲህ ማዘው ምንድነው ያላችሁኝ እንደሆነ ንሳ ምንድነው አንደኛ ንሳ ገባ ሲባል ንሳ መግባት አለበት የቤተክርስቲያን ክፍያ ክፍል ሲባል መክፈል አለበት በቤተክርስቲያን ተገኝ ሲባል መገኘት አለበት ምክንያቱም አላማው ስጋዊ ሳይሆን መንፈሳዊ ስለሆነ ለህይወቱ የሚጠቅመውን ነገር እንጂ እኔ ሌላ የማዘው ነገር የለም ራሱ በፈቃዱ ካልሆነ በስተቀር ማለት ሰባተኛ የቤተክርስቲያን ተገኝቶ ማስቀደስ በየለቱ ጸሎት ማድረግ ሰባቱን አጽዋማት የመጾም ግዴታ አለበት ንሳ አባቱ ነኝ ሲለኝ ሰባቱን አጽዋማት ትጾማለህ ነው ምለው መጀመሪያ ለምሳሌ አንዳንድ ሰዎች እንግዲህ የሰኔን ጾምና የገናን ጾም የቄስ ጾም ይያሉ የሚበሩ አሉ። በዚያ አጋጣሚ የቄስ ጾም የጻናን ጾም የሚባል የለም። አጠቃላይ ማንኛውም ክርስቲያን ሰባቱን ማጽዋማት መጾም አለበት። እንደገና ደግሞ ጽጌ ያለች ዋግሚ ያለ እነዚህ ደግሞ የፈቃድ ናቸው። ከዚህም የበለጠ ሰው አብዝቶ ሊጾም ይገባል ማለት ነው። ሌላው እንግዲህ ግዴታን በማይወጣ ንስሐ ልጅ የሚወሰዱ የርምት እርምጃዎችም አሉ። እንግዲህ ናልባት ይሄንን ስለ እርምጃው እስቲን ብዙ ሰው ግን ዞሮ ዞሮ በመጀመሪያ በኮሚቴ ምክር ይሰጣል። ሁለተኛ ጊዜ ፈጽሞ ከተገኘ በንሳ አባቱ ምክር ይሰጣል። ለሶስተኛ ጊዜ ከደገመ ካባልነቱ ይሰናበታል ነው። እስካሁን አላሰናበትኩም ለምን? ብቻ ያው ህጉ ወጥቷል። እግዚአብሔር የታገሰውን ምን እናርገኛ ምን ተታገሳለን ነው እንዳይደነግጡን ያስፈልጋል ነው። ሌላው እንግዲህ ምን አለ ነው እኔ ዝርዝሩ ነገር ባላቀርብ ምንድነው በዚህ አመት ልንሰራ ያዝናቸው ነገሮች የሚሉትን ስናይ በወር አንድ ጊዜ መሰረታዊ የሆነ የኦርቶዶክስ አስተምሮ ኮርስ መስጠት ይላል። በየወሩ ኢየሱስ ቤተክርስቲያን እንገናኛለን። መሰረታዊ ትምህርት ነው። አሁን ስብከት አለም እዛ ላይ አሁን አምስቱን አይማደ ሚስጥር ጀምረናል። ሚስጥራትን ያው ያስተማርን ነው። ሲቀጥል ደግሞ እንደዚህ እንደው ቀሲስ ይቅርታ ይደረግልኝና ወደፊት ምን ልንሰራ አስበናል የሚለውን ወደ ኋላ እንምጣበት። እንተው ይሄ እቅድ ትንሽ ጠጠርና ጠንከር ያለ ይመስለኛል። እርግጥ ነው ዘመኑ እንደዚህ አይነት ነገሮችን እንድናመጣ ዘመኑን ዋጁ ባለው መሰረት ያስፈልጋል ብዬ አምናለሁ። ትንሽ አልከበደም? ያው እንደ ህግ ይውጣ እንጂ እስካሁን ድረስ እንትን ያደረግንበት ነገር የለም። ለምንድን ነው መጀመሪያ ላይ ይሄ ንሳ ልጅ ይነገረዋል? ምክንያቱም ህይወት ነው። በህይወት ደግሞ እንግዲህ ያው እንዴት መሰለሽ ያስጠይቀናል ብለን ስለምናስብ ነው። ዞሮ ዞሮ ግን ያጠፋ ካለም ያው በትግስት ነው እናልፈው። ህግ ይወጣል እንጂ ይወጣ ህግ ሁሉ ተፈጻሚ አይደለም። ለምን መጽሐፍ ቅዱስ ላይ ያለው ህግ ሁሉ ባንፈጽምም እግዚአብሔር አምላክ በመረቱ በቸርነቱ ያልፈናል አይደል? ያ ደግሞ ሰዎች ነን እናልፋለን ችግር የለውም። ግን እንደ ህግ ህጉ መቀመጥ ስላለበት ከዛ አንጻር ነው የወጣው ህጎቹ። እነዚህ ነገሮች ቀድመው የማሳወቅ የመመካከር መንገዱ አለ አለ። ለምሳሌ ምን ያጋጥማል መሰለሽ ባል ፕሮቴስታንት ይሆንና ሚስት ኦርቶዶክስ ትሆናለች። ለምሳሌ አሁን ሚስት መጣና ንስሐ አባቱ ነኝ ትላለች። አሎንሽም አላላተም ግን ምንድነው መሰለሽ ንስሐ አባት መሆኑን ሆነሻለኝ ባልሽ ግን መመለስ መቻል አለበት። ምክንያቱም አሁን ንስሐ ግብ ይልሻል። አንቺ ንስሐ ከገባሽ በኋላ ባልሽ ንስሐ ካልገባ አይሆንም። ቢያንስ ከሱ ጋር ስጋ ፍላጎት ተፈጽማላችሁ እንዲህ አይነት ነገር አንቺን በሃይማኖትሽ እኔ በሃይማኖቴ ብሎ ያው ስለማይቻል ማለት ነው። ስለዚህ ምን እናርግ? አባት ሆኖ እንሻለሁ ባልሽን መከሬ አስተምሬ መልሳለሁ። ሌላም ደግሞ ለምሳሌ የሰኔ ጾም ይበላ ይኖራል የገና ጾም ይበላ ይኖራል ሲመጣ ግን ከዚህ በኋላ አታርገው ነው እንጂ የሚባለው።
አይ አንተ ገና ጾም ስለበላ የሰኔ ጾም ስለበላ ንስሐ አባታሉንም አልለውም። እንዶም እኔ ብዙ ከጫት ከሲጋራ ከዚህ ሁሉ የተመለሱ ሰዎች አሉ። እግዚአብሔር ይመስገንና መልሼ ክፉን ወደ መልካም እንዲሄድ እንጂ በጎ በጎን ብቻ ማይዘን ከተጓዝን የኛ ላፊነት ምን ላይ ነው? እሱም ሊታሰብ ይገባልና ከዛ አንጻር እንግዲህ ሁሉንም ነው መቀበለው። ግን እንደ ህግ ደግሞ ከገባ በኋላ ደግሞ ማስተካከል አለበት። ይህን ህግ አወጣው እንጂ ተደብቆኝም እኮ ሊያደርግ ይችላል። ሰውየው በውስጡ ካላመነ ቀሲስም ሲያይ ብቻ ሊሆን ይችላል ማለት። እንደዚህ አይነት ሰው እኛን ተከታይ ሰው አይደለም ማፍራት ያለብን፣ እግዚአብሔርን የሚከተል ሰው ማፍራት ይጠበቅብናል። በሁሉም አገልግሎታችን አብዛኛው የቤተ ክርስቲያን ችግሮቻችን ሰባኪውም እሱን እንዲከተሉት ካህኑም እሱ እንዲከተሉት ያደርጋል። እሱ ከጠፋ በኋላ ደግሞ አብረው ይጠፋሉ። እንደዛ እንዳይሆን እግዚአብሔርን የሚከተል ሰው ማፍራት አለብን ብዬ አስባለሁ። ጥሩ። እንደው ወደ እርስዎ መለሳለሁ ቀሲስ። ወደ ወይዘሮ አማሮ ሊሄድና እንደው ቀሲስ በዚህ እድሜ ሀገር እንደ መምራት ማለት ነው ከ400 በላይ የነሳ ልጅን እንደው በመንፈሳዊ ህይወት ጠንክረው ጥሩ ፍሬ እንዲያፈሩ ተግተው የሚሰሩ አባት ናቸው። ለሌሎች አባቶችም አርያ የሚሆኑ ናቸው። እንደው በቤት ውስጥ ተሳትፏቸውስ ምን ይመስላሉ? ቀሲስ እንዴት ነው የሚገልጿቸው? ያው ምን ቃላት የለኝም የምገልጽበት ነገር። ለሱ ማድረግ ያለበትን ነገር ከማድረግ ወደኋላ መንፈሳዊነቱ አገልግሎት ተጭኖኛል ብሎ ማድረግ ያለበትን ነገር ወደ ኋላ አይልም። ቢታዘዝም ባይታዘዝም፣ ለምሳሌ እኔ እንጀራ እየጋገርኩ ከመጣ ቤቱን አጽድቶ መስራት ያለበትን ነገር ወይ ወንድ ነኝ ወይ ደግሞ ካህን ነኝ ብሎ እንደዚህ መኮፈስ እንትኑ የለም። ከህፃን ልጅ የባሰ ነው። በቃ ታዞ ብቻ። በጥቅሉ ያው የምትገልጭበት ቃላት የለውም። እግዚአብሔር ይመስገን የሰጠውንም ልቦና አይለውጥብኝ። እንደዛ ነው እና ችግር የለበትም። ትተጋገዛላችሁ በቤት ውስጥ? ኧረ የበለጠውንም እሱ ነው የሚያደርገው ብለም አካበድም አይደለም። ኧረ ተው፣ እውነቴን ነው። ባለቤት ስለሆነ እንዳይሆን አይደለም፣ በፍጹም። ጥሩ ነው። እንደው የእርሶስ መንፈሳዊ ተሳትፎ እንዴት ነው ወይዘሮ አማሩ? ያው እኔ እንኳን ብዙ አይደለሁም። ይሁን እንግዲህ ይበቃል። እግዚአብሔር ይመስገን። ቀሲስ በሰዓት ላይ አይደራደሩም። በሌላው በዓለማዊ ስራቸውም ቀድመው የሚገኙ በመንፈሳዊ አገልግሎታቸውም ዝንፍ የማይልባቸው ሰዓትን በእያንዳንዷ ደቂቃ ሽርፍራፊ ውስጥ ፍሬ የሚያፈራ ስራ የሚሰሩ ናቸው ይባላል። እንደው ምን ያህል እውነት ነው ይሄ? ያው እንግዲህ ያው የሀበሻ ቀጠሮ የሚባል ነገር አለ እንደ ሀገራችን እንደ ኢትዮጵያ። በጥቅሉ አበሻ ቀጠሮን የሚያፈርስ ለሰዓት ተገቢ ትኩረት የማይሰጥ ተደርጎ ያው ራሱ ተናጋሪው አበሻ ሆኖ መልሶ አበሻን ዝቅ ያደርጋል እና ይሄ ተገቢ አይደለም። እንደ ክርስትናችን ማንኛውም ክርስቲያን የሆነ ሰው ሰዓቱን በአግባቡ መጠቀም አለበት። ምክንያቱም አንዷ ደቂቃ ተጠራቅማ ሰከንዷ ተጠራቅማ ነው 80 ዓመት ወይም 60 ዓመት ሞልቶት ያ ሰው ከዚህ ዓለም የሚለየው። ስለዚህ በዛ በሰዓታችን በአግባቡ ተጠቅመን መስራት ያስፈልገናል። እነዚህ የማቴዎስ ወንጌል ምዕራፍ 25 ላይ እነዚህ አምስቱ ሰነፎች አምስቱ ልባሞች የሚል ነገር አለና እነዛ ልባሞቹ ዘይታቸውን ገዝተው በአግባቡ ተቀምጠው የሚያስፈልገውን ነገር ይዘው ሙሽራውን ይጠባበቁ ነበረ። ነገር ግን ሰነፎቹ ደግሞ የጎደላቸው ነገር ነበር፣ ሊገዙ ሄዱ። ከዛ ሙሽራው ከመጣ ከእነሱ ሳይመጡ ሙሽራው መጣ፣ በሩ ተዘጋ። ሰዓት አለማክበርም የዚህኑ ያህል ነው። ከሰማይ መንግስትም የሚያርቅ ነገር ስለሆነ እኔ እንዳጠቃላይ የማየው ነገር ብዙ እንደ ኢትዮጵያ ልናሻሽለው የሚገባ ነገር አለን እና 6 ሰዓት የተባለው ቀጠሮ 7 ሰዓት 8 ሰዓት ነው ተገቢ ተፈጻሚ የሚሆነው። ስለዚህ ሁላችንም ጊዜ መስጠት አለብን። እኔ በተቻለኝ አቅም ፍጹም ነኝ ባልልም ስህተቶች ሊኖሩ ይችላሉ። ዞሮ ዞሮ ግን በእያንዳንዷ ደቂቃ ዋጋ እንዳላት ግን አስባለሁ። ምክንያቱም እኔ አንድ ሰው 8 ሰዓት ቀጥሬው 9 ሰዓት ቢመጣ ከኔ አንድ ሰዓት እድሜ ወስዶብኛል። ከኔ ነው የሰረቀኝ። እየሰረቀ እንደሆነ ልናስብ ይገባናል። ቀጠሮ ሳናከብር ስንቀር የዛን ሰውዬ ከእድሜው ላይ እየሰረቀን ነው። ሌብነት ደግሞ በእግዚአብሔር ዘንድ ኃጢአት ስለሆነ እኔ ለመላው ኢትዮጵያ ነው፣ በውጭ ዓለማትም ላላችሁ፣ ያው በሀገር ውስጥም ላላችሁ
ከዚህ ነገሮቻችን መቀየር ያስፈልገናል። የውጭ ዓለማ ሰዓታቸውን በአግባቡ ስለተጠቀሙ ብቻ ነው አፍታም የሆኑት፣ ሌላ ጉዳይ የለም። እኛ ግን ሰዓታችን በአግባቡ አለመጠቀማችን ድሃዎች እየተባን እየተወቀስን ስለሆነ የነፍስም የስጋም ድሃዎች እንዳንሆን በሰዓታችን በአግባቡ መጠቀም ያስፈልገናል ብዬ አስባለሁ። ይህንን ጥሩ ተሞክሮ ወደ ንስሐ ልጆችዎት እያሻገሩ ነው ወይ? ሰዓት አጠቃቀም ላይ፣ አጉል ልማድ ላይ የሰሩበት አጋጣሚ አለ ወይ ልጆችዎት ላይ? አዎ፣ አሁንም በተወሰነ መልኩ ያው መቼስ በአንዴ ሰው አይቀየርም። ጥንክር ካልንበትም ክርስትናው ላይ እንዳይጎዳ ለማለት ነው። ግን ዞሮ ዞሮ ለምሳሌ 12 ሰዓት ብዬ ካልመጣ 15 ደቂቃ ጠብቀዋለሁ፣ ጥዬው ሄዳለሁ። እንዲህ ለምድ ማለት ነው። ሄሎ መጥቻለሁ እኮ ሲል እኔ 12 ሰዓት ነው ያልኩት፣ ከአምስት እኮ ማለት አይደለም፣ ስለዚህ አሻሽል ነገና አላለሁ። በዛው አገኛለሁ የሆነ ነገር ልቡ ላይ እንዲጻፍ ማለት ነው። ከዛ ውጭ አሁን የንስሐ ልጆችን መርጬ አቅም ያላቸው ልጆች ስላሉ ተተኪ መምህራን ስልጠና እየሰጠው ነው። ማለት በቃ ለስድስት ወር በራሴ ማለት የራሴ ልጆች ስላሉ ከትምህርት ክፍሉ ጋር ተነጋግረን እንደ አዳማ ማህበረ ቅዱሳን እዛ ላይ አሁን ስራን እየሰራው ነው። ደቂቃ አላሳልፍም፣ እነሱም ደቂቃ እንዳያሳልፉ ሲሪየስ እንደሆነ ያውቃሉ። በዛ ላይ ለምን ነገ ጧት ተምረው ሰዓትን ማክበር ስላለባቸው ተመለስ ስላለው መማር ስላለባቸው ማለት ነው። እና እንግዲህ ልጆቼ ጋም በዚህ ጉዳይ ላይ እየሰራው ነው። እንደ አቡነ ጎርጎሪዎስ ትምህርት ቤትም ያው እንግዲህ በተቻለ አቅም መምህራን ወደ 200 ምናምን ከዛ በላይ ወደ 240-250 አካባቢ ሰራተኛ አለ። በምንገናኝበት ሰዓት እንዲያከብሩ የተወሰነ ስራዎችን እንግዲህ እየሰራው እገኛለሁ። እዚች ቅድም ያሳዩኝ ፎርም ላይ ንስሐ የገባ ንስሐ ያልገባ ለስጋ ወደሙ ክብር የበቃ ያልበቃ በመንገድ ላይ ያለ ተብሎ በየስም ዝርዝር ላይ ቲክ ቲክ ተደርጎበት አይቻለሁኝ። ይሄ በእውነቱ እንዲህ ስለሚሰሩልን ይህንን አቅጣጫም ዘመናዊ በሆነ መንገድ ስላሳዩን ክብር ይስጥልን፣ እጅግ አድርገን ነው የምናመሰግነው። ቀሲስ፣ ለሌሎችም አባቶች ጥሩ ተሞክሮ ይሆናል ብዬ ነው። እንደው በዚህ መንገድ ነው አሁን ልጆችዎትን በጎቹን እየጠበቁ ያሉት? አዎ፣ እንግዲህ ያው እንደ እግዚአብሔር ፈቃድ አለ። ያው ቅድም እንዳልሽው ክርስትና ስማቸው አለ፣ ንስሐ የገባ ያልገባ፣ የቆረበ ያልቆረበ የሚል ነገር አለ። አብዛኛው ልጅ ንስሐ ገብቷል ማለት ይቻላል። የተወሰነ ካልሆነ እንደው ብቻ ያው ንስሐ ሲባል ደግሞም ሊያጠፋ ይችላል እንጂ አብዛኛው ንስሐ ገብቷል። የቆረበ የሚለው ላይ እንግዲህ ቅድመ ሁኔታዎች ያስፈልጋሉ። ተነስተ ዛሬ ቁረብ ብንለው እንዳይሰነካከል በትዳር ውስጥ ያለውን ነገር አጠናለው፣ በህይወቱ በስራው ቦታ ያለውን ነገር እናጠናለን። ከዛ በኋላ ወደ ስጋ ወደም እንዲመጣ ነው የምንፈልገው። ለዚህም ለምሳሌ አሁን የአባላት ወይም የንስሐ ልጆች የቁርባን ጊዜ በአመት አቅደናል። የቁርባን ቀን ማለት የቅዱስ ቁርባን ቀን ብለን ማለት ነው። በዛ ላይ እንዲቆርቡም በግላቸው እንዲቆርቡም እያደረግን ነው። ዞሮ ይሄ የሚጠቅመው ምንድን ነው? እያንዳንዱን ለመከታተል ያስፈልጋልና ሌላውን ቢጠቀምበት ደስ ይለኛል። ከተለምዶ ወጥቶ አንዳንድ ጊዜ ልጆቹ እንዲጠፉ ሁሉ ይችላሉ። እዚህ መዝገብ ላይ ካለ ግን ምንድን ነው በአግባቡ እናያለን። እኔ አሁን አንዳንድ ጊዜ ሁሉ ጋር የምደውልበት ጊዜ አለ። አያደክም ማለት አይደለም፣ ያደክማል። ግን ምንድን ነው ልጆቹ የት ነው ያሉት የሚሉትንም ለማወቅ ለምሳሌ እዚህ ጋር የተሰረዘ ታያለሽ። አገር ለቅቅ ያለው ሲለኝ እሰርዛለሁ። ያሰናብታሉ። አገር ለቅቄ ወጥቻለሁ አባቴ ሲል አሰናብተው ለሌላ አባት አሻግረው ይሰጣሉ። አዎ፣ እዛው ብሄድክበት ቦታ ላይ ያዘላለሁኝ፣ አሰናብታለሁ ወዲያውኑ። እና በዚህ አይነት ነገር ነው የሚሄደው። ና ሌላውን ቢጠቀምበት መልካም ነው ብዬ አስባለሁ። እዚህ ላይ እንደው ቀሲስ አንድ ነገር አንስተን ብናልፍ ደስ ይለኛል። በዘመኑ እንግዲህ በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በተኩላ እየተነጠቁ፣ ይህ የሆነበት ምክንያት ደግሞ የንስሐ አባቶቻችን የንስሐ ልጅን ከንስሐ ልጅ በማበላለጥ ተገቢውን የሆነ አባታዊ ምክር ባለመስጠታቸው ነው ብለው የሚናገሩ እንደው የተወሰኑ የእምነቱ ተከታዮች አሉ። መቼም ይሄንን እንደው በአንድም በሌላም መንገድ ሰምተውት ሊሆን ይችላል። ይሄ ለዚህ አባባል ቀሲስ ምን መልስ አለዎት? የንስሐ አባቶችስ እንደየጊዜው እንደየዘመኑ የንስሐ ልጆቻቸውን መቃኘት፣ መገሰጥ፣ ማስተማር የለባቸውም ወይ? ይሄ ትልቅ ተሞክሮ ነው። እስቲ ይህንን አብረው ይግለጡልን። እሺ፣ ያው እንዳልሽው ለምሳሌ ሀብታም ሀብታሙን የሆነውን ይከተላሉ፣ ምንም የሌላቸውን እንግዲህ ያለያያሉ፣ እንዲህ ያደርጋሉ የሚለው ነገር እንግዲህ እንደ አባቶች አመለካከት ሊለያይ ይችላል። እሱ ሊኖርም ይችላል ላይኖርም ይችላል።
ሁሉ አንድ ነው አይባልም። እንደዛው ደግሞ በዛው ስም ሊጓዝ የሚችል ሰው ይኖራል። ዞሮ ዞሮ ግን እኔ መማከራው ነገር ምንድነው? ከዚህ ነገር መውጣት አለብን። እንደራሴ እኔ ስናገር ምንድነው? ይሃብታም ነው ይዳ ነው አይደለም። ሌላ ራሱ ጥሪ በመጠራበት ሰዓት ባንድ ሁድ ውስጥ አራት አምስት ሰው ቢጠራኝ መጀመሪያ ማስቀድመው ደሃው ጋር ነው። ቅድሚያ መስጠት ያለብን እንደውም ለደሃዎች፣ ለበሽተኞች፣ ለተቸገሩት ነው። የኔ አብዛኞቹ ደሃዎች ናቸው። ችግርም ያለባቸው ካለ እንግዲህ ማንንም አልቀበልም አይደለም። እንደውም እኔ ሀብታም ደሃም ብዬ አይደለም። በቃ እግዚአብሔር ሰው ነው መጥቷል። እንግዲህ ልጆቼም እንደሚሉ አላቅም። እኔ ግን እየሄድኩ ያለው በዚህ ስለሆነ ሌላውን በዚህ እንዴ ነው። ሌላው እንግዲህ እኔን ማንቀሳቀሰኝ ደግሞ አንድ ነገር አለ። ምንድን ነው? ለምሳሌ አሁን አወቃቀሩን ስናየው እኔ የንስሐ ልጆችና የንስሐ አባትነት ሂደታችን ሰብሳቢ አለው ከኔ በታች እኔ ባልነው እዛው ከንስሐ ልጆች ሆቴ ተወጣጡ ማለት ነው። ሰብሳቢ አለው፣ ምክትል ሰብሳቢ አለው፣ ጸሐፊ አለ፣ ትምህርት ክፍል አለ። ትምህርት ክፍሉ እንግዲህ ትምህርት ይመድባል ያያል። እኔ ባልኖር ራሱ ስራ አለው ማለት ነው። ጉዞ ኮሚቴ አለ፣ ራሱን ችሎ ነው የሚሄደው። ገንዘብ ያዥ አለ፣ ኦዲተር አለ። አንነካካም፣ እያንዳንዱ ተጠባብቆ ነው። ከዛ ውጭ ለምሳሌ እንደገና እነዚህ አሁን 400 አልኩ እንጂ የቡድን አወቃቀርም አለ። 30ዎቹ ለአንድ መሪ ናቸው። 30 ሰዎች አንድ መሪ አላቸው። እንደገና ደግሞ 30ው ደግሞ ያ መሪ ደግሞ 10 10 አድርጎ ከፍሏቸው ደግሞ እንደገና ደግሞ አንድ ለ9 አለ። 9ኙ በአንድ ሰው ማለት ነው። ስንደውል እኔ የምደውለው 30ው ጋር ብደውል 30ው 3ቱ ጋር ይደውላል። ባንዴ ይደረሳል ማለት ነውና እዛ ውስጥ ምን አለ? እከሌ እኮ ጸበል አልተረጨውም ብሏል፣ እከሌ እኮ እንዲህ ብሏል ይሉኛል። ወዲያውኑ ይደርሰኛል መረጃው። ቀጥታ መረጃው ይደርሳል ስለምንከታተል ማለት ነው። እዛ ቦታ ላይ ሄጄ ያንን ነገር አርማለሁ ማለት ነው። እና ይሄ ኮሚቴ ራሱ ስለማስኬድ በዚህ መልኩ አወቃቀሩ በራሱ ውጤታማ ያደርጋል ብለን እናስባለን። እኔ ባጠፋ ይሄ ኮሚቴ ይዘኛል። ያው ወራዊ ስብሰባም ስላለን እዛ ላይ ግምገማ ስላለ በዚህ መሰረት ነው የምንሄደውና ዞሮ ዞሮ ጠብቁ የተባል ነው ሁሉንም ስለሆነ ሁላችንም በተቻለን አቅም መጠበቅ ያስፈልገናል እንጂ ማበላለጡ ተገቢ አይደለም። ዋጋ ያሳጠናል፣ በእግዚአብሔር ዘንድም ያስጠይቀናል። ይሄ መታረም አለበት ካለብን ማለት ነው። ከሌለም ደግሞ ወሳኘው ነው። ያው እንግዲህ ሀሜት ነው ስናልሽ ነው። ሊኖርም ይችላል ላይኖርም ይችላል። ካለ አባቶቼ ሊያርሙ ይገባቸዋል። ከሌለ የሌለባቸው ደግሞ በአግባቡ ያላቸውን አገልግሎት ሊያጠናክሩ ይገባል ብዬ ነው ማስ ጥሩ እንዲህ አይነት ዘመናዊ አሰራር ልጆችን በዚህ አወቃቀር ውስጥ እንዲተዋወቁ አንድ እንዲሆኑ አልፈው ተርፈውም የሰውንም ክፍተትና ጉድለት በግልጽ ወደ እርስዎ እንዲመጣና እንዲያስተካክሉ የማድረጉ አሰራር ለሌሎች አባቶች ምን ጠቀሜታ አለው? በዚህ መንገድ ቢሄዱ በአብዛኛው አባቶች በተለምዶ የመጣውን የንስሐ አባትና የንስሐ ልጅ ግንኙነት ላይ ነው እና ትኩረት የሚያደርጉት። እንደው አሁን በርካታ ልጆች በስር ያሉ አባቶች በርካታ የንስሐ አባት የንስሐ ልጅ ያላቸው አባቶች ቢጠቀሙበት ምን አይነት ውጤት ያመጣሉ ይላሉ? ምን አይነት ውጤት ይመጣል ለሚለው ነገር አንደኛ ምንድን ነው ያ የንስሐ ልጆች ህብረት ራሱን ችሎ እንዲቀጥል ያደርገዋል። እኔ ኖርኩም አልኖርኩም ምን ላይ ነው የምፈለገው? ለንስሐ ብቻ ሊሆን ይገባል ይችላል ማለት ነው። ስለዚህ ብዙ የሚያቀል ነገር አለ። ከዛ ውጭ ደግሞ ልጆቹ እንዳይጠፉ አሁን አንዳንዴ እንረሳቸዋለን። የተበደለ የትኛው ነው? ችግር ያለበት የትኛው? የታመሙ የትኛው ነው የሚለውን ነገር ከዚህ ስለማገኝ እነዛ ልጆች እንዳይጠፉ ነው። ስለዚህ አባቶችን ቢጠቀሙበት መልካም ነው። አንደኛ ሸክሙ ይቀልላቸዋል፣ ሁለተኛ ልጆቻቸው ይጠበቁላቸዋል። እኔ በእውነት የምናገረው ነገር ምናልባት እኛ አንዳንድ ጊዜ ወደኋላ በቀደሙ አባቶቻችን መንገድ እንሄድ እንችላለን። እሱ መጥፎ ነው እያልኩ አይደለም፣ ግን ዘመኑ መዋጀት ያስፈልጋል። ትውልዱ ከኛ ቀድሞ ሄዷልና ስለዚህ በተቻለ ትውልዱ ጋር ለመድረስ እኛ እንኳን እዛ ደረጃ ላይ ባንደርስ የያዝናቸው ልጆች ግን አገር የሚመሩ ትልልቆች አሉ፣ ባለስልጣናት አሉ፣ ልምድ ያላቸው አመራሮች አሉ። ብናማክራቸው የበለጠ ዘመናዊ ከዚህም የበለጠ ዘመናዊ አድርገውልን ውጤታማ ስራ እንድንሰራ ያደርጉናል ብዬ አስባለሁ። እና አባቶች የሚጠቀሙበት መልካም ነው። ተመልካቾቻችን እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲህ ባሉ የቤተ ክርስቲያኗ ሊቃውንት አባቶች ከበፊትም ተጠብቃለች፣ አሁንም እየተጠበቀች ወደፊትም የምትጠበቅ እምነት ናት። እነዚህ ሊቃውንት አባቶች በጎችን በመጠበቅ
እንደ የዘመናቱ የንስሐ ልጆቻቸውን ሃይማኖታዊ ትምህርት በማስተማር በማማከር በሃይማኖታዊ ህይወታቸው ፍሬያማ እንዲሆኑ እግዚአብሔር አምላክም የሚደሰትባቸው ትውልዶች እንዲሆኑ የድርሻቸውን እየተወጡ ነው። ለዚህ ምስክር የሚሆኑት ደግሞ እንግዲህ መልአከ ብርሃን ቀሲስ በፍርዱ ናቸው። ከሳቸው የህይወት ተሞክሮ መንፈሳዊ አገልግሎት በርካታ ነገሮችን አባቶቻችን እንደምትወስዱ ተስፋ አደርጋለሁ። ቆይታችን አሁንም ይቀጥላል። ከኛ ጋር አብራችሁን ሆኑ። እንግዲህ ወደ ቀሲስ ብዙውን ነገር አደረኩ እንጂ ወይዘሮ አማሩም መቼም ይህንን በርካታ ኃላፊነት እንዲወጡ ጊዜዎትንም በአግባቡ እንዲጠቀሙና በሌሎች የሃይማኖት ተከታዮች ምስጉን እንዲሆኑ የእሳቸውም ድጋፍ አለበት ብዬ አምናለሁ። እንዴት አይነት ባለቤት ናቸው ወይዘሮ አማሩ? እንግዲህ እኔ ያው መቅዲ ነው የምለው፣ ምክንያቱም መቅደስ ነው ለራሴ ያወጣሁላት ነው። የቤተሰቦቿ ደግሞ አማሩ ነው። መቅደስ እንግዲህ ካህናት ያው ከመቅደስ አይወጡም፣ አገልግሎታቸውን በመቅደስ ስለሆነ ነው። እንግዲህ እሷም ያው እንደ የተቀደሰች ናት፣ በእውነት ያው እናቴ ናት። ለዚህ አገልግሎት ከኔ በስተጀርባ እሷ ባትኖር ኑሮ ላልችለው እችላለሁ። ለምሳሌ አምሽቶ መምጣት አለ፣ ጠዋት መውጣት አለ። አገልግሎቱ ሰፊ ስለሆነ ማለት ነው። ፊት የምትነሳ ወይም ደስተኛ ሆና ማትቀበል ቢሆን ኑሮ ለአገልግሎቱ በጣም አድርጌ ይቸገራለሁ። እንደውም እሷ እኔ አንዴ መረሰው አንድ እንደዚህ አቡነ ጎርጎርዮስ ትምህርት ቤት ላይ ያው በጣም ስራ በዝቶብኝ የመድኃኔዓለም ነው የጥቅምት መድኃኔዓለም ነው አስታውሳለሁ። መጣሁኝ። ከዛ በኋላ መቅዲ እባክሽ ዛሬ በየአመቱ ስለማልቀር ማለት ነው የጥቅምት መድኃኔዓለምና የመጋቢት መድኃኔዓለም አልቀርም፣ ዛሬ አልቻልኩም መቅዲ እኔ አይሄድም ምናምን አልኳት። አትሄድም? ለምን? ደክሞኛል። እሺ ና እግር ልጠብ አለችኝ። እግሬን አጠበችኝ። ከዛ በኋላ እራቴን ሰጠችኝ። ከዛ በኋላ ያደረገችው ቆቤንና ነጠላዬን ሰጥታ ሂድ ከዚህ ቤት ውጣን ያለችኝ፣ መድኃኔዓለም የአመቱ ሆኖ አንተ በቤት ተኝተ አታድርም። እኔም ወደ ኋላ ዞር አላልኩኝም፣ ምክንያቱም መንፈስ ቅዱስ ያው በሰው ላይ አድሮ ነው የሚናገረውና እሷ እንዲህ ከበረታች እኔ ካሉ ደግሞ እንዳልጠየቅ ብዬ ሄጄ በርትቼ ያገለገልኩበት ጊዜ ትዝ ይለኛል። ምን ለማለት ፈልጌ ነው፣ አገልግል እንጂ አታገልግል የምትል አይደለችም። በተለይ በቤተ ክርስቲያን አገልግሎት ፈጥነ ሂድ፣ ድረስላቸው፣ የታመሙትን ጠይቅ፣ አገልግሎትን ተወጣ፣ ኃላፊነትን ተወጣ ነው። ሁሌ ጨንቃታል። አንተ እነዚህ ልጆች በሱ ለመሆኑ እንደው ትችላችኋለህ፣ በደንብ ትከታተላችኋለህ ትለኛለች። እና በቤትም ያለውን ነገር በደንብ አድርጋ ትይዛለች። ትልቅ ኃላፊነት እየተወጣች ነው ያለችው። በስራዬም ደግሞ እያገዘች ነው። እሷን የሰጠኝ አምላክ ክብር ምስጋና ይሆንልኝ ነው ምለው። እግዚአብሔር እድሜዋን ያርዝምልኝ። በእውነት ለዚህ አገልግሎት ትልቅ ዋጋ እየከፈለች ያለች እናትም እህትም ሁለመናዊ ናት። መቅዲ ማለት መልካም ሴት ናት። ስለዚህ ሌሎቹም የካህናት የዲያቆናት ሚስቶች ሊረዷቸው ይገባል። በተለይ በማህበረ ቅዱሳን በጣም ብዙ አገልግሎት አለ። አንዳንድ ጊዜ የሚያጋጥመን ነገር አለ። የቤተ ክርስቲያን ሰዎች ሆነው እነሱም ሴቷን ማህበረ ቅዱሳን፣ ወንዱም ማህበረ ቅዱሳን፣ ሌላ ደግሞ በክህነትም እያወቁ የቤተ ክርስቲያን ልጆች ሆነው ከተጋቡ በኋላ ግን ወይ ወንዶቹን ያስቀሩብናል ወይ ሴቶቹን ያስቀራሉ። ይሄ ተገቢ አይደለም። ዋናው ዓላማው መጋባት ማለት ቤት መቅረጽ ሳይሆን እንደ አብርሃምና እንደ ሳራ ሆኖ እግዚአብሔር ማገልገል ስለሆነ ሊረዷቸው ይገባል፣ ሌሎች ሚስቶችም ብዬ አስባለሁ። አብዛኛው ይረዳል። አልፎ አልፎ ግን እንዲህ አይነት ነገር ስላለ ቢታረም መልካም ነው። ለምን ያ ካህን ሄዶ በሚያገለግለው ውስጥ እኮ ያችን ሚስት አለች፣ አብራ እያገለገለች ነው። አታገልግል ማለት ደግሞ ቤተ ክርስቲያንን ያው እንትን እያለች ስለሆነ እንደው ቢታረሙ ቢያስተካክሉ መልካም ነው ብዬ አስባለሁ። መልካሞችም ደግሞ ያላቸውን ነገር አጠናክረው ቢቀጥሉ መልካም ነው። በሱፐርቫይዘርነት ያገለግላሉ እና እንደው የመማር ማስተማሩ ሂደት ምን ይመስላል? ልዩ የሚያደርገውስ ከሌሎች ትምህርት ቤቶች አቡነ ጎርጎርዮስን ምንድን ነው? በቅርብ ሱፐርቫይዝ ስለሚያደርጉት ቀሲስ እንግዲህ አቡነ ጎርጎርዮስ ትምህርት ቤት ያው ትውልዱን በሁለት ሰይፍ የተሳለ አድርጎ ማውጣት ነው። በመንፈሳዊም በዓለማዊም እውቀት ማለት ነው። በሁለቱም መንገድ እንዲሄድ ነው የሚፈለገው። እንግዲህ እንደመላው እግዚአብሔር ይመስገን በአሜሪካም ተከፍቷል ይመስለኛል። እንደመላው ዓለም እንግዲህ በሁለቱም
ይሄ ሲባል በአቡነ ጎርጎርዮስ ትምህርት ቤት አንዳንድ ሰዎች የማይረዱት ነገር አለ። የሆነ የሃይማኖት ትምህርት እንደዚህ አድርገው የሚያስቡ ሰዎች አሉ። ምንድን ነው ኢትዮጵያዊነትን ነው እያስተማረ ያለው። በቃ ኢትዮጵያዊነት በኢትዮጵያ ውስጥ ሊጠበቁ የሚገባቸውን ስርዓቶችን ነው። ለምሳሌ አትስረቅ ነው። መንፈሳዊም ህግ ዓለማዊም ህግ እንዳይሰርቅ ይፈለጋል። እናት አባትን አክብር ነው። ስለዚህ ዓለማዊም መንፈሳዊም ህግ ይሄን ነው የሚያስተምረው እና የበለጠ ተጠናክሮ ሁለቱንም አብሮ እንዲይዝ እና ነገ ጠዋት የጠፋውን ማንነት የኢትዮጵያዊነትን ለመመለስ ነው ዓላማው እና እንደ አዳማ አቡነ ጎርጎርዮስ ትምህርት ቤትም ይህንን እየሰራን ያለ ነው። ስንሰራም በሁለቱም ነው። በትምህርቱም የበለጠ ተወዳዳሪ እንዲሆን ነው። በመንፈሳዊም ልጆች ተጠናክረው እንዲሄዱ ነው። እግዚአብሔር ይመስገን እንደ አዳማ አቡነ ጎርጎርዮስ ትምህርት ቤት ጥሩ ውጤት ነው ያለን። እንደ ከተማውም ይሄ ነው ባይባልም የሚያቆራረንም ባይሆንም ወደፊት ግን መስራት እንዳለብን የበለጠ የምንሰራው እኛ ምንድን ነው የተሻለ ሰው ለማፍራት ሰው ለማውጣት ነው እና ስለዚህ ሰው ደግሞ መስራት ትልቅ ዋጋ ስለሚያስከፍል መስራት ይጠበቅብናል እና ይሄ ነው ዓላማው ዋናው ነገር ማለት ነው። ኢትዮጵያዊነትን አስከትሎ መልካም የሆነ ትውልድ ማፍራት ነው። እንግዲህ እንደ አቡነ ጎርጎርዮስ ትምህርት ቤትም እኔም በሱፐርቫይዘርነት ስንቀሳቀስ እያንዳንዱን ነገር እያየው እየደገፍኩ ነው ያለሁት እና ይሄው ነው ያለው ነገር። ጥሩ። ወይዘሮ አማሩ እነዚህ ልጆች እንደው እንደ እናት እንዴት ባለ መስመር እንዲያድጉ ከቀሲስ ባሻገር እያገዟቸው ነው? ያው እኔ እንደ እኔ ፍላጎት እንግዲህ ከእግዚአብሔር ጋር ይበልጥ መንፈሳዊ ሕይወታቸው ላይ እንዲያጠነክሩ ነው የማደርገው። ብዙ ጊዜ ወደዛ ነው ማዘወትረው። ለምን እግዚአብሔርን ማወቅ ስላለባቸው፣ ሕገ እግዚአብሔርን መጠበቅ ስላለባቸው ከእግዚአብሔር ጋር ያው እግዚአብሔርን በጸሎት እየጠየቅኩኝ እንደዛ አይነት ልጆች ሆነው እንዲወጡልኝ ነው የምፈልገው። ተመልካቾቻችን፣ መላከ ብርሃን ቀሲስ በፍርዱ የሚያማምሩ ሁለት ሴት ልጆች ጋር ነው ዛሬ የአብርሃም እንግዳ መርሃ ግብርን ወደ እናንተ እያደረስን ያለ ነው። እስቲ ከእነሱ ጋር ደግሞ ትንሽ ቆይታ ላድርግ። ስሞትን ይንገሩኝ። ምስራቅ በፍርዱ። ምስራቅ በፍርዱ፣ ስንት አመትሽ ነው? 9። የት ነው የምትማሪው? ስንተኛ ክፍል ነሽ? አቡነ ጎርጎርዮስ ነኝ። ስንተኛ ክፍል ነሽ? ሁለተኛ ክፍል። እማዬና ቀሲስ በእንዴት አለ ስነ ምግባር ነው እያሳደጉሽ ያለው? ምን ይሉሻል? ስድብ ጥሩ አይደለም። ጸሎት አታቋርጥ ይሉኛል። እማዬን ታግዣለሽ በስራ? ትታዘዣለሽ ወይስ አትታዘዥም? እታዘዛለሁ። ምን ትታዘዣለሽ? ለምሳሌ እቃ አጥባለሁ፣ ቤት ወለውላለሁ፣ ወጥ እሰራለሁ። አረ እባክሽ! እውነት? ምን ወጥ? ሽሮ፣ መኮረኒ፣ ፓስታ። ሼፍ ነሻ የቤቱ? እሺ፣ አሁን ለአባዬም ለማየም እንዲህ አድርጋችሁ ስለምታሳድጉኝ ብለሽ ክብር ስጭ እስቲ። ምን ያህል ነው የምትወጃቸው እናትና አባትሽን? በጣም የምወዳቸው፣ ከማንም አስበልጬ ነው የምወዳቸው። እሺ፣ ስለዚህ ማየ አባዬ ብለሽ እስቲ እንደው ግለጭላቸው። እሺ፣ እማዬ አባዬ በጣም ነው የምወዳቸው። ጽዮን በፍርድ ትባላለሁ። እሺ፣ ስንት አመቶት ነው? 4 አመቴ ነው። የት ነው የሚማሩት? ነርሰሪ። ነርሰሪ? የት ዩኒቨርሲቲ? ነርሰሪ ነው የምማረው። ነርሰሪ የት ትምህርት ቤት? ትምህርት ቤት ነርሰሪ ነው። ግን መዝሙር አቀብርላቸዋለሁ። አንቺ ነሽ ተስፋ ለአዳም ኪዳነ ምሕረት በተሰደደው ጊዜ ተገነት በተሰደደው ጊዜ ተገነት። መላከ ብርሃን ቀሲስ በፍርዱ ስራቸው ምንድን ነው? ስራቸው የማሚ ስራዋ ምንድን ነው? የእሷ በቤተክርስቲያን ጣጠፍ የሚለው የለን በስጋ ነው። የኔ እመቤት እድግ በይልኝ፣ እድግ በይልኝ። እሺ፣ እግዚአብሔር ያሳድግልኝ፣ ሁለታችሁንም እግዚአብሔር ያሳድግልኝ። እንደው
አንዳንድ እናቶች ሁለትም ሶስትም አንድም ይሆን ልጅ ካለ በብዙ የቤተ ክርስቲያን ተሳትፎ ላይ ጊዜ አይኖራቸውም። እንደው ለመሳለሙም ለማስቀደሱም ጉባኤ ለመሳተፉም ምክንያት አድርገው የሚያቀርቡት ደግሞ የልጆች እናት ስለሆንኩ አይመቸኝም ከልጆች ጫጫታ ጋር የሚሉበት አጋጣሚ አለ። እንደው እርሶ ቀሲስ በሚያስተምሩበት አውደ ምረት ላይ ወይም ሌሎች አባቶች በሚያስተምሩት አውደ ምረት ላይ ልጆቹን ይዘው የመታደም ልማዱ አለ ወይ? አዎ ይታል። አሁን ይሄ የሚባለው ነገር ያው ምክንያቱ ነው ማምለጫ ካልሆነ በስተቀር እኔ በራሴ ይሄ አልቀበልም። ለምን ልጅ መንፈሳዊነት ያስተዋል ወይ ደግሞ ለአገልግሎት ውሸት ነው። ምንም አንቺ ካሰብሽው የበለጠ ነገርም ማረግ ትችያለሽ። ልጆቹም ደግሞ ያስቸግራሉ ለሚለው ያው ከእግዚአብሔር ጋር አንቺም አስተዳደግ ወሳኝነት መኖር አለበት። በፍራ እግዚአብሔር ስታሳድጊ ስትወስጂ ለምሳሌ አሁን ላይ ሳቆርባቸው ቢያንስ አመት ካለፋቸው እግር ካወጡ አላቆርም። ለምን? አይምሮ ስላላዞሩ። ያው ቁርባን ላይ ብዙ ነገር አለ። እነሱ ስለማያውቁ ተጠያቂዎች እኛ ነን፣ ኃላፊነት ያለብን። ያንን ስለማቅ ሁለት አመት ያልፋል። ሶስት አመት ላይ ሲደርሱ በደንብ ነፍስ ሲያውቁ ቁጣ ሲያውቁ አስተምራለሁ። እዚሁ አቆርባለሁ። ስትቆርቡ ግን ያለውን ስርዓት እነግራለሁ። ከተቀበሉ በኋላ እንዴት መሆን እንዳለባቸው፣ ውሃ መንካት እንደሌለ፣ አፋቸውን እስከሚያድፉ ማውራት እንደሌለባቸው በደንብ እነግራለሁ። ቅዳሴም ላይ ስንቆም ማውራት እንደሌለ፣ ቅዳሴ ከተገባ መውጣት እንደሌለ፣ ያው በተቻለኝ አቅም እግዚአብሔር በገለጸልኝ መንገድ በደንብ አድርጌ አስተምራለሁ። ቀን በቀን እዚህ ቤትም እዛም ስንሄድ ወይ ደግሞ እዛም የሆነ ነገር ሲያጠፉ ቤተ ክርስቲያን ነው ብዬም ዝም አልልም። ያው እግዚአብሔርን በማይረብሽ ነገር እገስጻለሁ እና እንደዛ አረጋለሁ። ያን ቁርባን እንዲወስዱ አረጋለሁ እንጂ ከአገልግሎትሽ ጋር ምንም የሚያገናኘው ነገር የለም። ልጅ አይከለክልም። የኛ የወላጅ እናቶች ብርታት ነው እያሉ የኛ ነው ወይ ደግሞ ያው መቅሪያ ምክንያት ካልሆነ በስተቀር ልጅ መንፈሳዊ ህይወት ያስቀራል ወይ ደግሞ እንዲደክም ያደርጋል። እኔ አልቀበልም፣ እንግዲህ እኔ በራሴ ማለት ነው። እሺ፣ ጥሩ ነው። ቀሲስ፣ እንደው ቅድም ካነሳናቸው የንስሐ ልጆች ግዴታና ውዴታ ባሻገር ወደ ትዳር የሚመጡ ንስሐ ልጆች ሴቷም ወንዱም ስለ ጋብቻ ማወቅ ያለባቸው መርሆች ግዴታና ውዴታ ብለው እዚች ትንሽ ማስታወሻ ላይ እንደች ባለ መልኩ የሰነዱት ለህይወት ግን ጥልቅ የሆነ ብርሃን የሆነ መንገድ የሚያሳይ መረጃ እዚህ ላይ እያነበብኩ ነበረ። እንደው እችን ማዘጋጀት ምን አስፈለገ? እንደው እችን ስላዘጋጁስ ልጆችዎት በትክክል ይህንን ተግብረው ትዳር የሚባለውን ትልቁን ተቋም አውቀው ተረድተው ወደ ትዳር የሚገቡበት አጋጣሚ አለ? ስለዚህ ማስታወሻ እስቲ የሆነች ነገር ይበሉ። እሺ፣ እንግዲህ እዚች ጋ እቺ ባልና ሚስት በፍቅር እንዲኖሩ የሚያስችላቸው የትዳር መርሆች ይላል። እውነት ነው፣ እቺ ነገር የተዘጋጀችው ዝም ብሎ አይደለም። እንደምታውቂው በዚህ ዘመን ላይ ትዳር በጣም እየተፈተነ ነው ያለው። ባልና ሚስቶች እየተጣሉ ነው። ብዙ ጊዜ ሽምግልና ላይ ነው የምውለው። በየቀኑ የሚያጋጥመኝን ችግሮች እጽፋለሁ። ምንድን ነው እስቲ ዛሬ ያጋጠመኝ እያልኩኝ እያጠራቀምኩኝ እዚህ ላይ እየጻፍኳቸው ነው። ከመጽሐፍ ቅዱስም አንጻርም እንዲሁ ደግሞ ከሳይኮሎጂም አንጻር እንዴት አድርጎ ነው ሚስትን መያዝ የሚገባው ነው። በእውነት ለመናገር እንደ ሀገራችን አሁን እኛ እየሄንበት ያለነው ነገር ምንድን ነው? እናትና አባቶቻችን እንደሚኖሩት ነው የምንኖረው። እንደውም አንድ ጊዜ ያጠናው ጥናት ምንድን ነው? ብዙ ልጆች ያላቸው አንድ ቤተሰቦች አሉ እና እዛ ቤተሰብ ውስጥ ባልየው ትንሽ ጠንከር ስለሚሉ በዱላ ነው የሚያምኑት። ሚስታቸውን እንኪ ቅመሽ ነው ሁልጊዜ ደበድቧታል። እና ያው ደግሞ ሚስትም ተቋቁማ ልጆቿን አሳድጋለች፣ ትልቅ ደረጃ ላይ አድርሳለች። እና ከዚህ ውስጥ አንዱን ልጅ ስጠይቀው አንተ አሁን ሚስት ብትይዝ እንዴት አድርገህ ነው የምታስተዳድረው አልኩት። እኔ እንግዲህ በተቻለኝ አቅም ሚስቴን በደንብ አድርጌ ማስተዳደር እፈልጋለሁ፣ ግን አንዳንዴ ካስቸገረ ያው ሴትና አህያ በዱላ ነው አለኝ። ይሄ እንግዲህ የዛኛው ቤተሰብ ነው። ሌላኛው ቤተሰብ ጋር ሄድኩና እንደዚሁ ጥናት ሳጠና ደግሞ መልካም ቤተሰብ አሉ፣ በጣም የሚረዳዱ የሚዋደዱ፣ እጅግ ባልና ሚስት እስከ ዛሬ
ዘጠና ዓመታቸው አካባቢ የገቡ ሰዎች እየተቀላለዱ የሚኖሩ ነው እና ከዛ ቤት ደግሞ አንዱ ልጅ ስጠይቀው እንዴት ነው ትዳር የምትይዘው አንተ ብታገባ ስለው እንደ እናቴ አይነት ሚስትማ ካገኘሁ በደንብ አድርጌ ነው የምንከባከባት አለኝ። በእያንዳንዱ ነገር እንከባከባለሁ አለኝ። ታዲያ ዱላ አያስፈልግም እንዴ ስለው አይ ለምን እንዴ እኔኮ አባዬ እማዬ መቷት አያውቅም ምን ያለኝ እና ምን ለማለት እኔን ያመጣሁት ይሄ ጥናት የሚያሳየው አሁን ባልና ሚስቶች እየገባን ያለ ነው ያደግንበትን የቤተሰቦቻችንን ተሞክሮ ይዘን እንጂ በአግባቡ ስልጠና ወስደን አይደለም። ትዳር ማለት ማኔጅመንት ነው። ሀውቱ ማኔጅ ያስፈልጋል። ደግሞ እንዴት አድርገን ነው ማኔጅ ማድረግ ያለብን ነው። እና ስለዚህ ይች እንግዲህ ወደፊት ያው አዘጋጅተን እንግዲህ ከተጻፈ በኋላም ቢታተምም ደስ ይለኛል። እንደ ማህበረ ቅዱሳን ታትሞ ገበያ ላይ በሰፊው ታትቶና ኮርስ ቢሰጥ መጀመሪያ በቃ ባልና ሚስት ከመጋባታቸው በፊት በአግባቡ ለምሳሌ እንደው አንድ ሶስት አራቱን ልጥቀስልሽ እና ልለፍ። አሁን እዚህ ጋር መሩ ላይ ምን ይላል? ማንኛውም ባልና ሚስት ክርስቲያናዊ ግዴታው መወጣት ያስፈልጋል ይላል። ጾም፣ ጸሎት፣ ስግደት፣ ምጽዋት። አሁን አንዱን ጾም ብንወስድ ምንድን ነው ጾም ብንል ያው የምንጾመው ጾም ነው። ግን ከዛ ውጭ ግን አፍ መጾም አለበት። ለምሳሌ ሚስት አትሰደብም ነው በቃ። ባል አይሰደብም። ባሉን የሚሰድብ ሚስቱን የሚሰድብ ወንድ ትዳር አይመራም ነው። በዚህኛው አሁን ጾም ሲባል ሁልጊዜ ከእህልና ከውሃ ብቻ አይደለም፣ ሰባቱም አካላችን መጾም ስላለበት አፋችን ክፉ ከመናገር፣ እጃችን የሰው ደም ከማፍሰስ፣ አይናችን ክፉ ነገር ከማየት፣ ጆሯችን ክፉ ነገር ከመስማት፣ ልቦናችን ክፉ ሀሳብ ከማብቀል፣ እግራችን ወደ መጥፎ ነገር ከመሄድ መጾም አለበት። ስለዚህ ባልና ሚስት ጾመኛ ከሆኑ ባል ሚስቱን መስደብ፣ እንደገና ደግሞ ሚስት ባሏን መስደብ የለባትም። ሌላው ለምሳሌ ሌላው ትዳር ውስጥ ምንድን ነው ኩርፊያ ነው። ስለዚህ ስለ ኩርፊያ መማር አለበት አንድ ሰው ማለት ነው። መረዳት ያስፈልጋል። አሁን አላማውን ያልተረዳ ሰው ይገባና ሚስቱን አይረዳትም ወይም ባሏን አትረዳውም። ግልጽ መሆን፣ መከባበር፣ እንደዚህ እያለ ብቻ ለምሳሌ አንዱ መርሁ ወደ 37 አንድ ባል ለመሆን ወይም ሚስት ለመሆን ወደ 37 ኬዞችን እዚህ ላይ ያስቀምጫለሁ ምን ማወቅ እንዳለበት። ከዛ ውጭ ደግሞ ለምሳሌ ባል ሚስቱን ማድረግ የለበት የሌለበት ነገር ለብቻ ደግሞ ትማራለች። የሚስት ደግሞ ትምህርት አለ ለብቻ ባሏ እንዴት አድርጋ መያዝ እንዳለባት፣ ባልም ደግሞ ሚስቱን እንዴት አድርጎ መያዝ እንዳለበት ነው። ለቅምሻ ያል ይናል ካልኳችሁ ይበቃችኋል። ዞሮ ዞሮ ምን ለማለት ፈልጌ ነው፣ የእኛም ቤተ ክርስቲያንም ማስተማር አለባት። ከማጋባቷ በፊት በቃ ኮርስ መስጠት አለበት፣ እንዴት ሚስት መምራት እንደመቻል እንዳለብን። የዓለማዊም ሕግን የምመክረው ነገር ለምንድን ነው በቃ ተማሪውን አንድ ምዕራፍ አዘጋጅቶ ሚስትን እንደዚህ ነው የምትያዘው፣ ባል እንደዚህ ነው የሚያዘው ብሎ እስከነ ትርጉሙ እንደው አንዱ ምዕራፍ ውስጥ ወይ ስነዘያ ውስጥ ሊሆን ይችላል ወይ ራሱን የቻለ ነገር ቢያስተምር ዛሬ ላይ የምናገኛቸው የባልና የሚስት ችግሮች በቀላሉ ሊፈቱ ይችላሉ። ከዛ በመነሳት ነው እችን ለማዘጋጀት የነሳሁት። እንግዲህ ኬዞቹ ናቸው በየጊዜ የሚያጋጥሙኝን ነገር አቀርባለሁ፣ ልጆችን አስተምራለሁ። እግዚአብሔር ይመስገን። ያው አብዛኛው ትዳር ለምሳሌ አሁን ትላንትና ሽምግልና ላይ ነበርኩ ማታ እስከ 2 ሰዓት። እግዚአብሔር ይመስገን ይሄን አስተምሬ የከፋው ትዳር አሁን ወደ መልካም እየመጣልኝ ነው። ሰው እማቀው ለካም ይሃለ እንዴ እያለች ነበር ስታለቅስ የነበረው ለካም ይሃለ እንዴ እያለ ነበርና ሰው ሳቅም ያጠፋል። እና በተረፈ ግን እግዚአብሔር አምላክ አንደበት ለአንደበት እንደው በመላው ዓለም ላሉት ለኢትዮጵያም ለውጭ ሀገራትም እኔ ባልና ሚስቶችን አንደበት ለአንደበት ይስጥልን። ለምን ያግባባልን ነው የምንለው። ምክንያቱም ይኸው ብዙ ጎዳና ተዳዳሪ እየሆነ ያለው መንስኤው ይኸው ስለሆነ ለማለት ፈልጌ ነው። እና ከዚህ አንጻር ነው ይችን ያዘጋጀኋት። ባለሙያዊ ትምህርት ቀሲስ፣ እንግሊዘኛ የመጀመሪያ ዲግሪ? ያው እንግዲህ ባለሙያዊ ትምህርት እንግሊዘኛ የመጀመሪያ ዲግሪ ነው። አሁን እንደገናም ተመራቂ ነኝ በአካውንታንት ዘንድሮ ጨርሳለሁ። የመጨረሻ ሪሰርች እየሰራሁ ነው ያለሁት እና በዚህም በዛም እንግዲህ በሁለቱም እየተማርኩ ነው ያለሁት። ባለሙያዊውም በመንፈሳዊው የንስሐ አባቶች በምን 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 መስፈርት የተለዩና ጠንካራ ሆነው መገኘት አለባቸው ይላሉ? እንደው ንስሐ ልጆቻቸውን ከመምራት አንጻር እንግዲህ ምንድን ነው የምለው፣ ከድሮ አባቶቻችን የአሁኑ አባቶቻችን ያው ስልጣነ ክህነታቸው የድሮቹም የአሁኖቹም አንድ ናቸው። ግን ዘመኑ አስቸጋሪ ነው በአሁን ሰዓት ማለት ነው። አሁን በድሮ ሰዓት ትውልዱ የሚያየው አንድና አንድ ነው። አሁን የማህበራዊ ሚዲያ አለ፣ ዓለም አንድ መንደር ሆናለች። ስለዚህ ትውልዱ ያለው ወደ ጥፋቱ መንገድ እየሄደ ነው። እኛ ደግሞ ያንን ተረድተን ካልተጓዝን በስተቀር ትውልዱን ልንመልሰው አንችልም። ስለዚህ እኔ አባቶች የምለው ነገር በዓለማዊም በመንፈሳዊም መጀመሪያ የጠለቀ ነገር ቢኖራቸው ጥሩ ነው ብዬ አስባለሁ። እርግጥ አሁኑ ዛሬውኑ ተነስተው ወደ ዓለማዊ ትምህርት ይግቡ ማለት ሳይሆን
አባቶቻችን ትልቅ ጸጋ አላቸው። ለምሳሌ አንዳንድ ያቋቋመ መምህር ማለት ማስተር ደረጃ ላይ የደረሰ ነው ብለን እናስባለን። ግን በቃ በዓለም ውስጥ ያሉት ነገሮችም ተገንዝቦ የትውልዱንም ልቦና ተረርቶ መምራት ያስፈልጋል የሚል ነገር ነው ያለኝ። አንዱ ይሄ ነው። ሁለተኛ እንግዲህ እያንዳንዱ ነገር ያው እቅድ ያስፈልጋል። በህይወታችን ስንኖር ለእያንዳንዱ ነገር አቅደን መጓዝ አለብን። ቅድም እቅዱን ለማንሳት እንደፈለኩት የትልልቆቹ ትምህርት አለ። ትልልቆቹ ማለት ለምሳሌ አሁን ባለፈው ሳምንት የባልና የሚስት ጉባኤ ነበረኝ። እንደውም አንድ ካህን ጋብዤ ነው ሲያስተምር የነበረው። ባልና ሚስት ብቻ የሆኑ ማለት ነው። የህፃናትም ደግሞ አለ። ምክንያቱም ጠብቅ የሚለው ሶስቱንም ስለሆነ አሁን አባቶቻችን በዚህ ዘመን ላይ እየጠበቅን ያለ ነው ምንድን ነው? ትልልቁን ብቻ ነው። እቤት እንደርሳለን፣ ከዛ በኋላ ጸበል እንረጫለን። አባትና እናቱን ብቻ ነው አይተ የምንሄደው። ህፃናቱስ የኛ እኮ ናቸው። ህፃናቱስ እንደገና ደግሞ ወጣቱስ የማን ነው? የኛ እኮ ነው። ይሄ ነገር ተረስቷል ብዬ ነው የማስበው። ስለዚህ አባቶቼ ትልልቆችም እንደ ትልቅነታቸው ማስተማር አለባቸው። እንደገና ደግሞ ወጣቱንም እንደ ወጣትነት ማስተማር ይጠበቅብናል። ህጻናቱንም ደግሞ እንደ ህጻናትነት ማስተማር ይጠበቅብናል። ዛሬ ስላልሰራን ነው ዛሬ የምናየው በኢትዮጵያ ላይ ሁሉ ችግር እየተፈጠረ ያለው። ለምን እኛ እየጠበቅን ያለ ነው እናቶቻችን ነው። ልጆቹ ግን የት እየሰሩ ነው? አሁን ደም እያፈሰሱ ነው የምናየው፣ ረብሻ። ይህ ካለማወቅ የተነሳ ነው። ሰው ከተማረ ደግሞ ምንም ቢሆን አያጠፋምና፣ ስለዚህ አባቶቼ በዚህ ዘመን ስንጓዝ እቅድ ሊኖረን ይገባል። ስንጠብቅም በሶስት ደረጃ ለይተን መጠበቅ ያስፈልገናል። ህጻናቱንም እንደ ህጻንነታቸው፣ ወጣቱንም እንደ ወጣትነታቸው፣ ትልልቆችንም እንደ ትልቁነታቸው መምራት ያስፈልገናል ነው። በተረፈ ግን ትልቁ ነገር ደግሞ አርያ መሆን ያስፈልገናል። ካህን ለራሱ ሞቶ ለሰው የቆመ ነው። ትልቁ ነገር አሁን እየጠፋብን ያለ ነው። ሁላችንም መድረክ ላይ ቆመን እናገራለን፣ እናስተምራለን፣ እንቀድሳለን። ዞር ስንል ደግሞ ያው ስነ ምግባራችን ካላማረ ከባድ ነው። ስለዚህ ወንጌልን ከማስተማር ይልቅ ወንጌል ሆኖ መነበብ ያስፈልጋል። እኔ ነኝ ባልልም በቃ እንዲሆን ግን የምመኘው ነገር ይሄ ነው። እኔም ሌሎቻችንም ምእመናን እኛን አይተው መማር አለባቸው ብዬ አስባለሁ። እኛ ከምንናገረው ቃል የበለጠና በሁሉ ነገር አርያ መሆን ያስፈልገናል። ካህን የሚውልበትን ቦታ የተለየ ነው። በተለይ ደግሞ አሰረ ክህነት መጠበቅ አለበት። እያንዳንዱ በቃ ካህን እንደ ካህንነቱ አሁን ካህን ሆኖ መስቀል ይዞ ካልሄደ ወይም ደግሞ በቃ አላለን መስቀል ለምን እጅ እንዴት ይሰጣል? ካህን እኮ እጅ መስጠት የለበትም እኮ መባረክ ነው ያለበት። አሁን ግን የምናያቸው ነገሮች እንግዲህ እኔ ያጠፋው አይመስለኝም። ለምን የአባቶቻችን ስርዓት መቀጠል አለብን። ካህን እጁ አይሰጥም፣ መባረክ አለበት። በእጁ የሚባርከው መቼ ነው? ከቤተ ክርስቲያን ሲወጣ ብቻ፣ ታቦቱ እንዳሶ ስለሚወጣ ምእመናን በዛ ይባርካል። ከዛ ውጭ ግን በመስቀል ነው መባረክ ያለበትና አሰረ ክህነታችንን መጠበቅ መቻል አለብን። እግዚአብሔር እንዳይጠይቀን። እኔ አንዳንድ ጊዜ እንግዲህ አባቶቼ ያው ካጠፋውም ያርሙኛል። ዞሮ ዞሮ ግን የሚሰማኝን ስሜት ነው እየተናገርኩ ያለሁትና አስተካክለን ትውልዱን መምራት ያስፈልገናል። መጀመሪያ ራሳችን እናስተካክል፣ ቀጥሎ ደግሞ ትውልዱን እንዲያስተካክል ብናደርግ መልካም ትውልድ እናፈራለን ብዬ አስባለሁ። ጥሩ። እንደው ቆይታችንን እያጠቃለል ነው ነው ለወይዘሮ አማሩ አንድ ጥያቄ ልስጥ። ቀሲስን መላከ ብርሃን ቀሲስ በፍርዱን ልዩ የሚያደርጋቸው ሌላም ጥንካሬ አለ። በአብይ ጾምና በፍልሰታ ጾም ወቅት በየዓመቱ የንስሐ ልጆቻቸውንም በማስተባበር ከራሳቸውም በሆነ መልካም ፍቃድ ካህናት አባቶች፣ የቤተ ክርስቲያን አገልጋዮች ከቅዳሴ ሲወጡ እንደው ምግብ የሚመገቡበት ስርዓት አለ። ይህንን እሳቸው ናቸው ይህንን ስርዓት የሚተገብሩት ብለውኛል መረጃ በማሰባሰብበት ወቅት። እንደው ከዚህ የምግብ መሰናዶ ውስጥ ቀዳሚዋ እርስዎ ይሆኑ ወይም? ያው የመጀመሪያው ቀን ያው እኔ ነኝ፣ ሌሎችም አሉ አብረን አንድ ላይ ሆነን። አንዳንዴ ያው የመጀመሪያም ጊዜ ቶሎ እንትን ስለማይል በቃ እኔ ላድርግላለሁ። ከሌሎች ጋር ሆነን አብረን አንድ ላይ አድርገን እናበላለን። ይህ ሀሳብ እንደው ከየት መጣ? እሺ፣ ሀሳቡ የመጣው እንግዲህ በይበልጥ አቅራቢያ ያለው ኢየሱስ ቤተ ክርስቲያን ነው፣ ደብረ ናዝሬት ኢየሱስ ቤተ ክርስቲያን ነው። እና እዛ ቦታ ላይ እንግዲህ ያው ምእመኑም እንደ ምእመንነቱ ያስቀረው ነገር አለ። በድሮ ዘመን የነበረው ወደ ቤተ ክርስቲያን ሲመጣ ባዶ እጅ አይመጣም፣ ዛቲ የሚባል ነገር አለ። ይዘው ይመጣሉ እናቶቻችን ከመሶባቸው እንጀራ፣ ቆሎም ካለ ቆሎ ቆልተው ብቻ ይዘው ይመጣሉ። በቃ ለካህናት ማደፊያ ማለት ነው። እና
በዚህ አጋጣሚ እኔ ለመላው ኢትዮጵያ ሕዝብ ይሄንን ባስቀረው ጥሩ ነው፣ ትልቅ በረከት አለው። ለካህናት ብቻ ሳይሆን እንጀራውን ከመሶቡ ስናወጣ መድኃኔዓለም ክርስቶስ ይባርከዋል። መጀመሪያ እሱን አስባርከን ነው እኛ መብላት ያለብንና ያ ነገር እየቀረ ስለሆነ እሱ ቢሆን ጥሩ ነው። ዞሮ ዞሮ ያ ነገር ስለቀረ እኔም ቀድሼ ወደዚህ አፌን ሳዳድፍ የመጣሁበት ቀን አለ። እንግዲህ ያው ያ ነገር ስለቀረ ማለት ነው። ስለዚህ ለምንድን ነው ማን ጀምረው ተባባልን። ያው አማካሪ ቅርብ አማካሪ መቅዲ ናት። መልካም በቃ እንግዳ የመጀመሪያው ከኛ ቤት ነው የሚወጣው። ሶስተኛ አመታችን ነው አሁን ይህን ከጀመርን። ያው እሷ ይሰጣታል፣ ከእሷ ስር ሰው ይመድብላታሉ። አለ የተመደበ በዚህ መሰረት ነው የምንመድበው። ከንስሐ ልጆች መካከል አምስት አምስት እናደርግና እንመድባለን። ሲበዙም ደግሞ እንደዛው እየጨመርን እንመድባለን። ከዛ ያው እሷ ትጀምራለች። ከእሷ ከጀመረች በኋላ ሁሉም ይዳረሰዋል ማለት ነው። በዚህ መሰረት አባቶች የቀድሰው ሲወጡ አፋቸውን ያድፋሉ ማለት ነው። ለምን ይሄ ለሀገርም ለወገንም ይጠቅማል። ለአባቶቻችን ማድረግ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ማድረግ ስለሆነ ትልቅ በረከት ስላለው እንግዲህ ያው ልጆችም በበረከት እንዲጎበኙ በማሰብ ነው እና በዚህ አጋጣሚ ሌላውም ተሞክሮን ወስዶ ቤተ ክርስቲያን አካባቢ ላይ ይህን ቢያደርግ ትልቅ በረከት አለው። እንደው አገሪቱ ያለችበትም ሁኔታ ቤተ ክርስቲያኗ ያለችበት ሁኔታ ይታወቃልና ለሀገሮትም ለቤተ ክርስቲያኖትም ያሎትም ምኞትና መልእክት ያስተላልፉ። ለምን ጾም ጸሎት አይያዝም? ለምን ሱባኤ ግቡ ተብሎ የኔ ነቢ ሰዎች እኮ በሶስት ቀን የተማሩት ይህ ሁሉ ክፋት እየመጣ ዛሬ እኮ በቃ እሳት ውስጥ ነው እኛ ያለ ነው። ወደዚህም ወደዛም ማምለጥ አንችልም። ይሄ መፍትሄ ደግሞ ያው በቤተ ክርስቲያን እጅ ነው ያለው። ለምንድን ነው አባቶች ዝም ብለው የሚያዩት? እና ያለው ብዙ ጊዜ ያስጨንቀኛል። እንግዲህ ያው ኃላፊነቱ የማንም አይደለም፣ የቤተ ክርስቲያን አባቶች ነው። አሁን ይሄ ነገር ተደርጎ ሰው ወደ ሱባኤ ወደ እግዚኦታው ቢመለስ መድኃኔዓለም ክርስቶስ አንድ ቀን አይደለም ወደ እኛ ለመመለስ አንድ ሰዓትም አይፈጅበትም። ቸር አምላክ ስለሆነ ማለት ነው። እና ይህ ነው እኔ የምለው። እንግዲህ እኔ እንጃ ምን እንደምል፣ ያው ውስጤ ብዙ ነገር ስለሚሰማኝ ነው። ዞሮ እግዚአብሔር የሚበጀውን ነገር ያውቃል። በዚህ ዘመን የሚያሳዝን ደረጃ ላይ ነው ያለ ነው። ዞሮ ዞሮ እንግዲህ ከእስራኤላውያንም ህይወትም ስንማር ከእግዚአብሔር ሲርቁ እግዚአብሔር አምላክ ይቀጣቸዋል። 70 ዘመን የቀጣቸው ጊዜ አለ፣ 40 ዓመት የቀጣቸው ጊዜ አለ። 70 ዘመን የቀጣቸው ጊዜ መልአኩ እንኳን እንዲሁ እስከ መቼ ነው ማትምራቸው እነዚህ የኢየሩሳሌምና የእስራኤል ህዝቦችን ብሎ ነው ወደ እግዚአብሔር ያማለድንና አሁንም እንግዲህ ተራጁ መልአክ አይለየን ነው ምለው። እግዚአብሔር መሀሪ ነው፣ ይመለስልናል። ንስሐ ግቡ ብቻ ሳይሆን እኛም መግባት ይጠበቅብናል ና እግዚአብሔር በቸርነቱ ወደ ሀገራችን ይመለስ ነው ምለው። እጅግ አርቂ ነው። እንግዶቼ ስለሰጣችሁን ጊዜ የማመሰግነው፣ ረዥም እድሜ ከጤና ጋር ያድልልን፣ እግዚአብሔር ይስጠልን። ተመልካቾቻችን፣ የዛሬ የአብርሃም እንግዳ መርሃ ግብራችን እዚህ አዳማ ኃይለ ማርያም ሆስፒታል አካባቢ በነ መላከ ብርሃን ቀሲስ በፍርዱ ቤት ውስጥ ከቤተሰቡ ጋር የነበረን ቆይታ ይህንን ይመስል ነበር። ሳምንት ከሌላ እንግዳ ጋር እቤታችሁ በአብርሃም እንግድነት እንደርሳለን። እስከ ሳምንት ግን ሁላችንም በያለንበት ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም።